ሰላም ጤና ይስጥልኝ እንደምናላችሁ ይህ የዘጠነኛ ክፍል ኬሚስትሪ ዩኒት 4 the periodic classification of the element የሚለው ዩኒታችን ነው። በዚህ ቪዲዮ የዩኒቱን 3ኛ ክፍል እንመማራለን። ቶፒካችንም the modern periodic table የሚል ይሆናል ማለት ነው። ታዲያ እናንተም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ላይክ ሰብስክራይብ ማድረጋችሁን እንዳትረሱ፣ እንዲሁም በየጊዜ የሚለቀቁ ቪዲዮዎች እንዳያልፏችሁ ደግሞ የደወል ምልክቷን በመጫን ማግኘት ትችላላችሁ ማለት ነው። አብራችሁ ይቆዩ። መልካም ቆይታ። ስለዚህ ዛሬው ቶፒካችን እንግዲህ the modern periodic table ሞደርን ፔሪዮዲክ ቴብል የሚለውን ነገር ከመጀመራችን በፊት ከዚህ ቀደም ስላለፉት ክፍሎች እስኪን ያ ማለት ፓርት 1 ፓርት 2 ላይ ወይም ለሞደርን ፔሪዮዲክ ቴብል አስተዋጽኦ ስላደረጉት ነገሮች መጀመሪያ ላይ the historical development of the classification of element የሚል ነገር ነበረ። ያ ማለት ፔሪዮዲክ ቴብል ሞደርን ፔሪዮዲክ ቴብል የሚባለው ነገር ከመዘጋጀቱ በፊት ኬሚስቶች ወይም ኢርሊ ሳይንቲስቶች ስለ ፔሪዮዲክ ቴብል ወይም ክላሲፊኬሽን ኦፍ ኤሌመንትን በተመለከተ ምን ነገር ብለው ነበር የሚለውን ነገር ስናይ የመጀመሪያው ዶብሪኒየር ትሬድ ነው። ዶብሪኒየር ትሬድ እንግዲህ ኤሌመንቶችን በ3 ትሬድ ማለት 3 ማለት ነው። በ3 ከመደበ በኋላ የመካከለኛው ኤሌመንት አቶሚክ ዌት ማለት የመጀመሪያውና የሶስተኛው አቶሚክ ዌት አቬሬጁ ነው ወይም the arithmetic mean of the first and the third ነው። ያ ማለት የመካከለኛውን ኤሌመንት አቶሚክ ዌት ለማግኘት የመጀመሪያው ኤሌመንት አቶሚክ ዌት ሲደመር የሶስተኛው ኤሌመንት አቶሚክ ዌት ሲካፈል ለሁለት አድርገን እናገኘዋለን አለ። ስለዚህ እነዚህ ኤሌመንቶች በ3 ሲቀመጡ ተመሳሳይ የሆነ ኬሚካዊ አዝዌለስ ፊዚካዊ ባህሪ ያላቸው ብሎ ነበር የሚያምነው ማለት ነው። ሁለተኛው ኢርሊ አተምፕት ደግሞ ማን ነው? the ኒውላንድስ ኦክቴቭስ ሎው ነው። ኒውላንድስ ኦክቴቭ ደግሞ ኤሌመንቶችን በ8 አደረገ። የመጀመሪያው ኤሌመንት ከስምንተኛው ኤሌመንት ጋራ ሲሚላር የሆነ ፊዚካል አስዌላስ ኬሚካል ባህሪ አለው ብሎ አስቀምጧል ማለት ነው። ከዛ በመካከል አንዳንድ ነገሮች አሉ። ያ ማለት the ሎዘርስ ማየርስ ካርቭ የሚል ነገር አለ። ከዛ ደግሞ ሜንድሊቭ መጣ በኋላ ሜንድሊቭ ደግሞ ከሌሎች እስካሁን ካየናቸው ያ ማለት ከዶብሪኒየር ትሬድ አዝዌላስ ከኒውላንድስ ኦክቴቭ በተሻለ መልኩ ብዙ ኤሌመንቶች ስለነበሩ ፔሪዮዲክ ቴብሉም በተሻለ ወይ ያ ማለት ግሩፕ ፔሪድ የሚባሉ ነገሮችን ለማስቀመጥ ችሏል። ከዛም በተጨማሪ ላልተጠኑ ኤሌመንቶች እና በዛ ዘመን ለማይታወቁ ኤሌመንቶች ክፍት ቦታ ወይም ቫካንት ስፔስ ይተው እንደነበረ አይተናል። ከዛ መጨረሻ ላይ ሞይስል የተባለ ሰው ኤክስፐሪመንት ሰራና በሶስቱም አተምቶች ወይም በሶስቱም ሙከራዎች ያ ማለት በዶብሪኒየር ትሬድን በሉት በኒውላንድስ ኦክቴቭን በሉት እንዲሁም በሜንድሊቭ ፔሪዮዲክ ቴብልም ያለውን ነገር ስናይ ኤሌመንቶች የተቀመጡት አኮርዲንግ ቱ ኢንክሪዚንግ ኦርደር ኦፍ አቶሚክ ዌት ነበረ። ነገር ግን ሞይስል ምንድነው ያለው? አኮርዲንግ ቱ ኢንክሪዚንግ አቶሚክ ዌት ሳይሆን አቶሚክ ነምበር ነው ብሎ በኤክስፐሪመንት አረጋገጠ። ከዛ ጊዜ ጀምሮ ሞደርን ፔሪዮዲክ ቴብል አሬንጅ የተደረገው በምን ወይ ሆነ? አኮርዲንግ ቱ ዴር አቶሚክ ነምበር ሆነ ማለት ነው። ስለዚህ እዚች ጋር ምን ይላል? እንደውም this observation found the basis of the modern periodic table ይላል። የትኛው ኦብዘርቬሽን? የሞይስል ኤክስፐሪመንት ኦብዘርቬሽን ማለት ነው። now let us begin the modern periodic table። አሁን ሞደርን ፔሪዮዲክ ቴብል የሚለውን እንጀምራለን። ኦኬ ዌል እዚህ ጋር የምታዩት እንግዲህ ሞደርን ፔሪዮዲክ ቴብል ይሄ ነው። እዚህ ጋር የተዘቀዘቀ ስለሆነ ብዙም ክሊር አይደለም። እስኪ ይሄን ነገር አስተካክዬ ላሳያችሁ። እዚህ ጋር እንደምታዩት እንግዲህ ተመልከቱ። ኤሌመንቶች እንግዲህ ቀደም ላይ ተዘቅዝቆ የነበረው ፔሪዮዲክ ቴብል ይሄ ነው። እዚህ ውስጥ ያሉ ነገሮች በሙሉ ኤሌመንቶች ናቸው። እንደምታዩቸው በርካታ ወደ 110 ምናምን የሚደርሱ 118 ምናምን አካባቢ የሚደርሱ ኤሌመንቶች አሉ ማለት ነው። እዚህ ጋር እንደምታዩት በሶስት ከለር ተቀልመው ተቀምጠዋል። የመጀመሪያው ሰማያዊ ከለር ነው። ሰማያዊው ሜታል ነው። ይሄ የምታዩት በሙሉ ሜታል ነው እታች ድረስ ያለው ማለት ነው። እንግዲህ የራሳቸው ክፍልፋይ አላቸው። ለምሳሌ ይሄ ሰፈር ላይ ያለው ሜታል ትራንዚሽን ሜታል ይባላል። እታች ደግሞ ያለው ኢነር ትራንዚሽን ሜታል ይባላል። እዚህ ጋር ያሉት ደግሞ አልካሊ ሜታል፣ አልካሊ እርዝ ሜታል የሚባሉ ነገሮች ናቸው። ዴን አረንጓዴ ከለር ደግሞ እዚህ ጋር የምታዩት ሜታሎይድ ይባላል። ይሄ ከለር ሜታሎይድ ማለት ቦዝ ሜታሊክ ኤንድ ነን ሜታሊክ ካራክተሪስቲክስ ወይም ፕሮፐርቲ ያለው እንደማለት ነው። ከዛ ቢጫው ደግሞ እዚህ ጋር ቢጫው
ነን ሜታል እንደሆነ ይነግረናል። ቢጫው ነን ሜታል ነው። ኦኬ ከዛ በኋላ እዚህ ጋር እያንዳንዷ ሳጥን ላይ ይችን ይዋት ጎልታ የተቀመጠችዋን የሃይድሮጅንን ኤች ማለት ሲምቦል ኦፍ ዘ ኤሌመንት፣ ከላይ 1 የምታመለክተው አቶሚክ ነምበር፣ ከስር 1.0079 የምታመለክተው ደግሞ አቶሚክ ማስ። ኦኬ አቶሚክ ማስ። ስለዚህ በእያንዳንዱ ኤሌመንት ላይ ያለው ከላይ ካናቱ ላይ ያለው አቶሚክ ነምበር እንደሆነ፣ ፊደሎቹ ደግሞ ባለ 1 ፊደል ሊሆን ይችላል ኦር ባለ 2 ሊሆን ይችላል፣ ሲምቦል ኦፍ ዘ ኤሌመንት እንደሆነ፣ ከፊደሉ ወይም ከሲምቦሉ ስር ያለው ቁጥር ደግሞ አቶሚክ ማስ እንደሆነ ልትረዱ ይገባል ማለት ነው። ከዛ በተጨማሪ እነዚህ ሆሪዞንታል ላይኖች ወይም ሮዎች ፔሪድ ይባላሉ። ፔሪድ። ስለዚህ ስንት ፔሪድ አለ? 7 ፔሪድ አለ። 1 2 3 4 5 6 7 ፔሪድ አለ። ቨርቲካል ያለው ኮለመኑ ደግሞ ግሩፕ ይባላል። እንግዲህ ስለ ግሩፕ እና ስለ ፔሪድ ሞደርን ፔሪድ ቴብል ከመጀመራችን በፊት ሜንድሊፍ ፔሪድ ቴብል ላይ እንደተጀመረ አይተናል። ኦኬ ከዛ በተጨማሪ ፔሪድ እንግዲህ ግሩፕ እንግዲህ ሜን ግሩፕ የሚባል አለ። ሜን ግሩፕ ማለት እነዚህ ሁለቱ ግሩፖች እንዲሁም እዚህ ጋር ያሉት ሜን ግሩፕ ይባላሉ። ያ ማለት 1A 2A 3A 4A 5A 6A and 7A የሚባሉት ኤ ላይ በኤ የተወከሉት ምንድናቸው? ሜን ግሩፕ ይባላሉ። ከውስጥ ያሉት ደግሞ እነዚህ ሰብ ግሩፕ ይባላሉ ማለት ነው። በቢ ነው ሪፕሬዘንት የተደረጉት። እንደምታዩት እዚህ ጋር 1B 2B ከዛ 3B 4B 5B 6B 7B እነዚህ ሶስቱን በአንድ ላይ 8B ይላቸዋል ማለት ነው። ኦኬ ሶ እነዚህ ከታች ያሉት ከየት ነው የወጡ ካላችሁ ከነዚህ ጋር ነው የወጡት። መስመሩ ይታያቸዋል። ላንታናይድ ስሬስ ይባላል ሌላኛው ላንታናይድ። ከዚህ ላንታናይድ ከሚባለው ውስጥ ነው የወጣው እዚህ ጋር ማለት ነው። ኤንድ እዚች ጋር ደግሞ አክታናይድ ሲሪስ ይባላል ስረኛው አክታናይድ ሲሪስ። ስለዚህ ይሄ ባጭሩ ምንድነው ሞደርን ፔሪድ ቴብል በዚህ way ነው የተቀመጠው ማለት ነው። ኦኬ በዚህ መንገድ ነው የተቀመጠው። ሶ ከዚች ጋር የወጣችሁን እያያችሁ ላንታናይድ እና አክታናይድ። ሶ ቅድም ላይ ያለው ነገር እንግዲህ በዚህ way ነው የተዘቀዘቀውን ፊገር ወይም ኢሜጅ የምትረዱት እንደዚህ አድርጋችሁ ነው። ያ መጽሐፉ ሲታተም ቦታ አልበቃው ስላለ ሊሆን ይችላል አዙሪ ያስቀመጠው። እንግዲህ I don't know why ግን በዚህ መንገድ እንድትረዱ ፈልጋለሁ። ስለዚህ አሁን ያሳየዋችሁ ይሄንኛውን ስክሪንሻት አድርጌ አስተካክዬ ነው ማለት ነው። ስለተዘቀዘቀ ስለማይመች ነው። እነዚህ ነገሮች አቶሚክ ነምበር፣ ሲምቦሉ፣ አቶሚክ ማሱ ምናምን የሚሉ ነገሮችን በዚህ way ተረዳላችሁ ማለት ነው። ስለዚህ መጀመሪያ ላይ የምናገኘው እንግዲህ the periodic law ነው። the periodic law ምን ይላል? law according to the modern periodic law the physical and chemical property of the element are the periodic function of their atomic number. look ምንድነው መሰረቱ? አቶሚክ ነምበር ነው not atomic weight። አቶሚክ ዌት አይደለም። ከዚህ ቀደም ዶብሪኒየር ትሬድን በሉት ኒውላንድስ ኦክቴቭን በሉት ሜንድሊቭ ፔሪድ ቴብልን በሉት the physical and chemical property of the elements are the periodic function of their atomic mass ወይም weight ብለው ነበር ተነስተው ሲሰሩ የነበረው። ግን በሞደርን ፔሪድ ቴብል ሎ periodic function of their atomic number ነው እንጂ weight አይደለም ማለት ነው። the long forms of the periodic table based upon the modern periodic law is depicted in figure 5.4 እንግዲህ ፊገሩ ላይ እንደማይለይ አይታችሁታል። አይለይም ግን እዛ ጋር ለስቀምጠው ሞክሯል። okay note that the arrangement of A and B subgroup in different from that in the modified forms of the Mendeleev periodic table ይላል። እዚህ ጋር እንግዲህ የተቀመጠው ሐሳብ ምንድነው? የሞደርን ፔሪዮዲክ ቴብል አቀማመጥ ስፔሻሊ ሰብ ግሩፕ ኤ ኤንድ ቢ ተብሎ የተቀመጠው ነገር ከየት የመጣ ነው ካል የሜንድሊቭ ፔሪዮዲክ ቴብል ሞዲፊኬሽን ነው ወይም እሱ ተሻሽሎ ነው የተቀመጠው ማለት ነው። the left and right corners of the table are assigned as subgroup A and the middle of the periodic table is assigned as subgroup B። ቅድም ላይ ለማሳየት ሞክሬያለሁ። እንግዲህ
ኤ ማለት በሌፍት እና በራይት በኩል ያለው ነው። ኤንድ ቢ የምንለው ደግሞ መካከል ላይ ያለ ስፔሻሊ ሜታሉን ግሩፕ የሚይዘው ነው። ሰብ ግሩፕ ቢ። ሶ ይህን ይመስላል ፔሪድ ሎው ማለት ነው። ኔክስት ግሩፕ ኤንድ ፔሪድ ምንድን ነው? ዋት ዳዝ ሚን ግሩፕ ኤንድ ፔሪድ? Many different forms of the period table have been published in the Mendeleev's time. እንግዲህ በሜንደሊቭ ዘመን በርካታ ፔሪድ ቴብሎች ፐብሊሽ ለመሆን ችለዋል። Today, the long forms of the period table, which is called the modern period table, is commonly in use. Nowadays እየተጠቀምንበት ያለው ፔሪድ ቴብል እንግዲህ the modern period table የሚባለው ነው። ግን በሜንደሊቭ ዘመን በርካታ ፔሪድ ቴብሎች ተሰርተው ነበር። ግን በዛ ዘመን የተሰሩት ፔሪድ ቴብል በምን መሰረት ነው ከተባለ period function of their atomic weight ወይም atomic mass ነበር። ከዛ በተጨማሪ ብዙ ያልተሟሉ ኤሌመንቶች ነበሩ። ኖብል ጋዞች ራሱ ብዙ አልተሟሉም ነበር። በርካታ ኤሌመንቶች አልተገኙም ነበር በዛ ወቅት። but nowadays እየተጠቀምን ያለ ነው the modern period table የሚባለው ነው ማለት ነው። It's based on the modern period law. In the modern period table, elements are arranged in period and what? Group. ስለዚህ ኤሌመንቶች በሞደርን ፔሪድ ቴብል ላይ ስናያቸው በፔሪድ እንዲሁም በግሩፕ የተቀመጡ ናቸው ማለት ነው። What are the bases for the classifying the elements into groups and period? ቤዝ ወይም መሰረቱ ምንድን ነው? የሆነን ኤሌመንት በግሩፕ እንዲሁም በፔሪድ ለመመደብ መሰረታችን ምንድን ነው? What are the similarity and difference in element configuration of sulfur and chlorine? እዚህ ጋር እንግዲህ ሰልፈር እና ክሎሪን እንደ ምሳሌ ተሰጥተውናል። ኤሌክትሪክ ኮንፊግሬሽናቸውን ስናይ what is the similarity and difference? የሆነ ኤሌመንት በሆነ ግሩፕ ላይ ሲቀመጥ የሆነ ኤሌመንት በሆነ ፔሪድ ላይ ሲቀመጥ ምን የሚያመሳስላቸው ነገር አለ? በአንድ ፔሪድ ውስጥ ያሉ ኤሌመንቶች ምናቸው ይመሳሰላል? በአንድ ግሩፕ ውስጥ ያሉ ኤሌመንቶችስ ምናቸው ይመሳሰላል? የሚለውን ነገር ማወቅ በጣም አስፈላጊ ነገር ነው። የመጀመሪያው ፔሪድ the horizontal row of the element in the period table are called period or series. አይታችኋል? horizontal arrangements of the element in the period table which is called period or series. ስለዚህ ሲሪየስ ስንል ፔሪድ እያልን ነው። ፔሪድ ስንል ሲሪየስ እያልን ነው። ሲሪየስ ወይም ፔሪድ አልን ማለት ደግሞ it's the horizontal row of the element in the period table ማለታችን። Elements in the period are arranged in increasing order of the atomic number from left to right. ኤሌመንቶች እንግዲህ በፔሪድ ሲቀመጡ ከሌፍት ወደ ራይት ሲቀመጡ according to increasing order of their atomic number ነው። አቶሚክ ነምበራቸው ምን እያለ ነው? ኢንክሪዝ እያደረገ ነው ማለት ነው። ኢንክሪዝ እያደረገ ምናልባት ላይ ያለው ስዕል ብዙ ስለማይለይ ነው ይሄ። እዩት። አሁን ለምሳሌ ከፖታሺየም ከዛ ካልሺየም እያለ የሚሄደውን እስቲዩት 19 20 21 22 23 24 25 እያለ ነው የሚቀጥለው። እዚህ ጋርም ለምሳሌ ከራቢዲየም ጀምራችሁ ስትሮንሺየም ሲቀጥሉ 37 38 39 40 41 42 እያለ ይቀጥላል። ስለዚህ according to increasing order of atomic number ነው ማለት ነው ኤሌመንቶች በፔሪድ የተቀመጡት። ለምሳሌ አምስተኛው ፔሪድ ላይ 37 38 39 40 41 እያለ ይሄዳል። አራተኛው ፔሪድ ላይ 19 20 21 22 23 ሶስተኛው ላይ 11 12 ካለ በኋላ እዚህ ነው ተሻገሩና እዚህኛይቱ ጋር 13 14 15 16 17 እያለ ይሄዳል ማለት ነው። ስለዚህ በፔሪድ ኤሌመንቶች የተቀመጡት according to increasing order of what? atomic number ነው ማለት ነው። Okay? There are 7 periods in the modern period table and each period is represented by the Arabic letter 1 2 3 4 5 6 7. ስንት ፔሪዶች አሉን? በሞደርን ፔሪድ ቴብል 7 ፔሪዶች አሉ። ሰባቱን ፔሪዶች ሪፕሬዘንት የተደረጉት በአረቢክ ነምበር ነው። ለምንድን ነው አረቢክ ያልነው? እዚህ ጋር ኢታሊክ ነምበር ሌላ ላይ ስለምንጠቀመው ግሩፕ ላይ ኢታሊክ ነምበር ወይም የጣሊያን ቁጥር እንጠቀማለን።
ፔሪድ ላይ ደግሞ የአረበኛን ቁጥር እንጠቀማለን ማለት ነው። ስለዚህ በፔሪድ ውስጥ ምን ምን ነገሮች አሉ የሚሉት ነገሮች እስኪ። የመጀመሪያው ኤሌመንትስ in the same period have the same number of shell the same number of shell አላቸው። በአንድ ፔሪድ ውስጥ ያሉ ኤሌመንቶች the same number of shell አላቸው ማለት ነው። አስተውሉ። ሼል ምንድነው የሚለውን ነገር ከዚህ ቀደም አይተናል። ስለ ኤሌክትሪክ ኮንፊግሬሽን ሜን ኢነርጂ ሌቭል ምናምን የሚባል ነገር ስናወራ ወይም ስንመማር ሼል ምን እንደሆነ አይተናል። periods 1 2 and 3 are called short periods while periods 4 5 and 6 are known as long period ተብለው ይጠራሉ። ኦኬ እዩ ፔሪድ ስንት 1 2 3 ሶስቶቹ ሾርት ፔሪድ 4 5 6 ሎንግ ፔሪድ። እዚህ ጋር ፔሪድ 7 የት ሄዶ ነው? ፔሪድ 7 sometimes called incomplete period ይባላል። incomplete ማለት ያልተሟላ ነው፣ ገና አዳዲስ ኤሌመንቶች ይገባሉ እዛ ውስጥ ተብሎ የሚታሰብበት ፔሪድ ነው። የመጨረሻው ፔሪድ ፔሪድ 1 contain only 2 elements hydrogen and helium። የመጀመሪያው ፔሪድ ሁለት ኤሌመንቶችን ይዟል። ማናማን? ሃይድሮጅን እና ሂሊየምን ይዟል ማለት ነው። ሂሊየም ምናልባት አሁንም ላሳያችሁ እዚህ ጋር የመጀመሪያውን አትሊስት የመጀመሪያው ፔሪድ ይዩት። ፔሪድ 1 ማለት ቢጫውን ይዩት፣ ሃይድሮጅን እዛ አለ። እዚህ ጋር ተሻግራችሁ ደግሞ ያው እቺኛይቱ ሂሊየም ኦኬ፣ ሁለት ኤሌመንቶችን ይዟል ማለት ነው። ሁለት ኤሌመንቶች ፔሪድ 2 ስንት ሊይዝ ይችላል? 1 2 3 4 5 6 ከዛ ተሻግረን እዚህ ጋር 7 8 ኤሌመንቶችን ይዟል ፔሪድ 2። እዩት ፔሪድ 2 and ፔሪድ 3 contain 8 elements each እያንዳንዱ 8 ኤሌመንቶችን ይዟል ሁለቱ ፔሪዶች ፔሪድ 2 እና ፔሪድ 3። ስለዚህ 1 2 3 ምን ይባላሉ? ሾርት ፔሪድስ ይባላሉ። አንደኛው 2 ኤሌመንት፣ ሁለተኛው 8 ኤሌመንት፣ ሶስተኛው 8 ኤሌመንት ስለሚይዝ። ፔሪድ 4 and ፔሪድ 5 contain 18 elements each አራተኛው እና አምስተኛው ደግሞ 18 ኤሌመንቶችን ይዟል። ፔሪድ 6 the longest period has 32 elements አይታችኋል። ረጅም የሚባለው ፔሪድ 6 ስንት ኤሌመንቶችን ይዟል? 32 ኤሌመንቶችን ይዟል። and ፔሪድ 7 31 ኤሌመንት ይዟል። 31 ፔሪድ 7 ኤሌመንትስ are radioactive or artificial elements ናቸው። እንግዲህ ፔሪድ 7 ያው ሎንገር ውስጥ ነው የሚመደበው፣ ግን ሎንግ ሆኖ ያልተሟላ ነው። ብዙ ጊዜ ራዲዮ አክቲቭ ኤሌመንቶች ናቸው ውስጥ ያሉ። ራዲዮ አክቲቭ ኤሌመንት ወይም አርቲፊሻል ኤሌመንት። ራዲዮ አክቲቭ ኤሌመንት ማለት ከዚህ ቀደም ስንመማር የምታስታውሱ ከሆነ ነምበር ኦፍ ፕሮቶን እና ነምበር ኦፍ ኒውትሮናቸው ባላንስ ሳይሆን ሲቀር ወይም ባጭሩ ቀለል ባለ ቋንቋ አቶሚክ ማሳቸው አለ እና አቶሚክ ነምበራቸው አለ። ባላንስ መሆን መቻል አለበት። ልዩነታቸው ሰፊ መሆን መቻል የለበትም። ያት ማች ሰፊ ከሆነ ወይም ልዩነታቸው የራቀ ከሆነ ራዲዮ አክቲቭ ይባላሉ። የሆነ ሰዓት ላይ ምን ይላሉ? ፍንዳታ ያካሂዳሉ ማለት ነው። then ምን ይሆናሉ? ፍንዳታ ካካሄዱ በኋላ ስቴብል ይሆናሉ። ግን እንደዛ በሚያደርጉበት ጊዜ ምን ሊያስከስቱ ይችላሉ? አደጋ ሊያደርሱ ይችላሉ። ወይም they are risky ይባላሉ። ወይም አደገኛ ኤሌመንቶች ናቸው እነዚህ ራዲዮ አክቲቭ ኤሌመንት የሚባሉት ማለት ነው። ለምሳሌ እንደነ ዩራኒየም አይነት ኤሌመንቶችን ብታው ራዲዮ አክቲቭ ኤሌመንቶች ናቸው። አደጋ ሊያደርሱ ይችላሉ። ሞስት ኦፍ ዘ ታይም ለሚሊታሪ ፐርፐዝ ይጠቀሟቸዋል ማለት ነው። except for the first period all periods start with an alkali metal and ends with a noble gas ከመጀመሪያው ኤሌመንት በስተቀር ሁሉም ከመጀመሪያው ፔሪድ በስተቀር ሁሉም ፔሪዶች ያ ማለት ፔሪድ 2 3 4 5 6 7 በሜታል ይጀምራሉ። በአልካሊ ሜታል ይጀምሩና በኖብል ጋዝ ይጨርሳሉ። የመጀመሪያው ፔሪድ ግን ሃይድሮጅን ሜታል ስላልሆነ በነን ሜታል ይጀምርና በሂሊየም ኖብል ጋዝ ይጨርሳሉ። ኦኬ ሌላው the number of elements in a given period and orbital being filled የሚል ቴብል አለ እዚህ ጋር ፔሪድ ነምበር 1 2 3 4 ኦርቢታል ኦኩፓይድ የሚል ነገር አለ። ነምበር ኦፍ ኤሌመንትስ የሚል ነገር አለ። እዚህ ጋር ይሄ ነገር አዲሳችሁ ይመስለኛል። 1s 2s 2p 3s 3p 4s 3d 4p የሚል ነገር አለ።
ምናልባት እንዴት አድርጌ ልንገራችሁ የድሮ ቴክስት ቡክ ላይ ቢሆን ኖሮ ያለ ቅደም ተከተሉ አንድ ነገር አያመጣም ነበር። አሁን እዚህ ጋር ኤስ ምንድነው ፒ ምንድነው ዲ ምንድነው ኤፍ ምንድነው የሚሉ ነገሮች ዲ እና ኤፍም አሉ ማለት ዲ አለ እዚህ ጋር ኤፍም አለ እዚህ ስላልተጠቀሰ ነው እንጂ ኤስ ብሎክ ኤሌመንትስ ፒ ብሎክ ኤሌመንትስ ዲ ብሎክ ኤፍ ብሎክ የሚባሉ ኤሌመንቶች አሉ። ኦልሞስት ወደ 5 ኤስ አለ ፒ አለ ዲ አለ ኤፍ አለ 4 ወይም 5 ማለት ነው። ኤፍ የሚባሉት ኢነር ትራንዚሽኖች ናቸው። ዲ የሚባሉት ደግሞ መሃል ላይ ያሉት እርዝ ኤሌመንቶች ናቸው። ኤስ የሚባሉት እነዚህ አልካሊ ኤሌመንት የሚባሉት ናቸው። ፒ የሚባሉት ደግሞ ቦዳነን ሜታሎች ምናምን ነገሮች ናቸው። ይሄ ነገር የመጣው ለዛ ነው እና ኤሌክትሪክ ኮንፊግሬሽን ስንሰራም እነዚህ ነገሮች ያስፈልጋሉ ማለት ነው። ዜን እዚህ ጋር 1s2 እንላለን 2 ኤሌመንት ብቻ ይኖራል። እዚህ ጋር 1s2 ማን ነው 2s2 2p6 ይባላል። p6 ነው መሸከም የሚችለው። ስለዚህ 2 + 6 8 ኤሌመንት ይኖረናል። እዚህ ጋር 8 ኤሌመንት ይኖራል። እዚህ ጋር 18 ኤሌመንት እያለ ይቀጥላል። ስለዚህ እዚህ ጋር ዝም ብሎ ዘው ብሎ ስለገባን ይሄን ነገር ለማስረዳት የተቸገርኩኝ 1s 2s 2p 3s የሚለው ምናልባት ስለ ኤሌክትሪክ ኮንፊግሬሽን ወደ ታች ስናየው እዚህ ጋር አለ ክሊር ይሆናል ብዬ አስባለሁ። The position of an element in a given period can be determined by the number of shell occupied with its electron. እንግዲህ the position of the element in a given period can be determined period በምን ዲተርማይን ሊደረግ ይችላል? በነምበር ኦፍ ሼል። እንግዲህ በፔሪድ ውስጥ በአንድ ፔሪድ ውስጥ ተመሳሳይ ነምበር ኦፍ ሼል ነው ያለ ብለናል። Accordingly, the number of shell is equals to the number of period to which the element belongs. ኦኬ ስለዚህ ፔሪዱ ስንተኛው ፔሪድ ላይ ነው ያለ ተብለን ተጠይቀን ለማወቅ ከፈለግ ነምበር ኦፍ ሼሉን ማወቅ ነምበር ኦፍ ሼሉ ከታወቀ ፔሪዱ ይታወቃል ማለት ነው። ኦኬ For example, electric configuration of sodium 1s2 2s2 2p6 3s1 281 እናንተ የምታውቁት በሜን ኢነርጂ ሌቭል የሚሰራው ነው 281 በሜን ኢነርጂ ሌቭል የሚለውን ኤሌክትሪክ ኮንፊግሬሽን ነው የምታውቁት እንጂ ይሄኛውን ኤሌክትሪክ ኮንፊግሬሽን አታውቁትም። 1s2 2s2 2p6 3s2 የሚለውን ነገር አታውቁትም። ይሄ እኔው እዚህ ጋር SPDF ኖቴሽን ነው የምንለው ወይም ኤሌክትሪክ ኮንፊግሬሽን ነው የምንላት ይችን አይነት የኛው በሜን ኢነርጂ ሌቭል ነው። ሶዲየም እንግዲህ 1 2 3 3 ሼል አለው 3 ሼል አለው hence sodium is found in the pair 3 ስለዚህ 3 ሼል ስላለው 1 2 3 3 ሼሎች ስላሉት ሶስተኛው ፔር ላይ ይገኛል እንላለን ማለት ነው። ስለዚህ ፔር 3 ያሉት ኤሌመንቶች በሙሉ ምንድነው ማለት ነው ተመሳሳይ ሼል ነው ያላቸው። ከሶዲየም ቀጥሎ ያለው ለምሳሌ ማግኒዚየም ቢሆን 282 ከዛ አልሙኒየም 283 ኦኬ ከዛ ሲሊከን ከሆነ ይቺ ቁጥር ነች እየተቀየረች የምትመጣው ማለት ነው። ሰልፈር ምናምን እያለ ይቀጥላል እስከ ማን ድረስ እስከ አርገን አካባቢ ድረስ ማለት ነው። ሌላ ኤግዛምፕል by looking example above write the electric configuration of F9 and Cl17 አሁን የፍሎሪን እና የክሎሪንን ኤሌክትሪክ ኮንፊግሬሽን ስሩ ነው የሚለው። what are the similarity and difference in the electric configuration of fluorine and chlorine? መጀመሪያ the electric configuration of fluorine ማለት 1s2 2s2 2p5 that means 27 ይሆናል። 27 እንዴት ነው የመጣው ካላችሁ ይቺ 1 የምታመለክተው ሜን ኢነርጂ ነች። ሜን ኢነርጂ አንደኛው ሼል ላይ ስንት ኤሌክትሮኖች አሉ? 2 ኤሌክትሮኖች አሉ ማለት ነው። 2 ኤሌክትሮኖች እዚህ 2 የምታመለክተው ደግሞ ሁለተኛው ሼል ማለት ነው። ሁለተኛው ሼል ላይ ስንት ኤሌክትሮኖች አሉ? 2 ሲደመር 5 7 አሉ ማለት ነው። እዚህ ጋር 2 እዚህ 5 7 አሉ። ስለዚህ 27 እዚህኛው ጋር ግን ሶስተኛ ሄርንባት ያ3 ያለች እዚህ ጋር 3 መኖሩን ታመለክታለች። ስለዚህ 27 and the electric configuration of chlorine ደግሞ 1s2 2s2 2p6 3s2 3p5 by the way ይሄ አሬንጅመንቱ ቅደም ተከተሉ 1s2 2s2 2p6 አሁን s s p s p
የሚለው እንዲሁም 1 2 2 3 3 የሚለው ኦፋ ፕሪንሲፕል የሚባል አለ። ካለ እናየዋለን እዚህ ቴክስት ቡክ ላይ፣ ከሌለ ግን የቀድሞውን ቴክስት ቡክ ሪፈር ማድረግ ግዴታ ይኖርባቸዋል ማለት ነው። ኤኒሃው የክሎሪን ኮንፊግሬሽን ስናይ አንደኛው ሜን ኤነርጂ ሌቭል ላይ 2 ኤሌክትሮኖች አሉ፣ 2 ኤሌክትሮኖች። ሁለተኛው ላይ ደግሞ እዚህ 2 አለኝ፣ እዚህ 6 አለኝ፣ ደምሯቸው 8 አለኝ። ሶስተኛው ላይ ደግሞ እዚህ 2 አለኝ፣ እዚህ 5 አለኝ፣ 7 አለኝ። ሶ ተመልከቱ አሁን ስንት ፔሪድ አለው ማለት ነው? 3 ፔሪድ አለው። ለኛውስ 2 ፔሪድ አለው። both have the same number of electrons in their valence shell። አይታችሁት ሆነ 7 ነው የሚለው 7 ስለዚህ ቫለንስ ሼላቸው ላይ ተመሳሳይ ነምበር ኦፍ ኤሌክትሮን አላቸው ማለት ቫለንስ ኤሌክትሮናቸው ተመሳሳይ ነው ማለት ነው። ግን ፔሪዳቸው የተለያየ ነው። ይሄኛው ፔሪድ 3 ነው፣ ይሄኛው ፔሪድ 2 ነው። fluorine has 2 shell whereas chlorine has 3 shell። ሶ 7 መኖሩ ወይም ቫለንስ ኤሌክትሮናቸው ተመሳሳይ መሆኑ ደግሞ ምን ይጠቁምልናል ካል ወደ ግሩፕ ይመራናል ማለት ነው። ኦኬ በተመሳሳይ ግሩፕ ላይ ያሉ ኤሌመንቶች ተመሳሳይ ቫለንስ ኤሌክትሮን አላቸው ወደሚለው ያመራናል። እሱን የት እናገኘዋለን? ግሩፕ ላይ። groups are vertical columns of the element in the periodic table። vertical column ነው። there are 18 columns or groups in the modern periodic table። ስንት አሉን? 18 አሉ። እነዛ 18ቱ እንግዲህ ኤ እና ቢ ብለን ዲዛይን እናደርጋቸዋለን። ዲዛይኔትድ ይላል እዚህ ጋር። ግሩፕ ነምበርስ are usually designated with the number 1 up to 8 each followed by a letter A and B። እንዲሁም ከ1 እስከ 8 ሲል በአረቢክ ነምበርስ ሳይሆን በኢታሊክ ነምበር ነው የተቀመጠው ማለት ነው። ስለዚህ from 1A up to 8A ሜን ግሩፕ ወይም ኤ ግሩፕ ይባላሉ። and ከ1 ቢ እስከ 8 ቢ ሰብ ግሩፕ ወይም ቢ ግሩፕ ተብለው ይቀመጣሉ። so we have two types of group, main group and sub group. main group can be denoted by capital A and sub group represented by what? capital B ማለት ነው። elements in a given group have the same number of outermost shell electron። እንግዲህ ኤሌመንቶች በተመሳሳይ ግሩፕ ከሆኑ ተመሳሳይ number of electron ወይም ቫለንስ ኤሌክትሮን አላቸው። elements in the same group have similar chemical property። በአንድ ግሩፕ ውስጥ ያሉ ኤሌመንቶች ተመሳሳይ የሆኑ ኬሚካዊ ባህሪ አላቸው ማለት ነው። for the main group elements the group number is equals to the valence electron። ቫለንስ ኤሌክትሮን ከምኑ ጋራ ይመሳሰላል? ከግሩፕ ነምበሩ ጋር። ለምሳሌ እዚህ ጋር ክሎሪን እና ፍሎሪን ብታው 7 ነው። ቫለንስ ኤሌክትሮናቸው 7 ነው። ስለዚህ ምን ማለት ነው? ሰባተኛው ግሩፕ ላይ ይገኛሉ እንደማለት ነው። ሰባተኛው ግሩፕ ላይ ይገኛሉ እንደማለት ነው። ሰባተኛው ግሩፕ ላይ የትኛው ብሎክ ከተባለ ደግሞ ፒ ብሎክ። ፒ ብሎክ የሚያበቃው ፒ ላይ ነው እንደምታዩት ፒ። ኦኬ ስለዚህ ይሄ ኤስፒዲኤፍ የሚለውን ነገር ለማሳየት ያክል እስቲ ወደ ታች ካለ እናየዋለን። ከሌለ አለ እዚህ ጋር ኤስፒ። ስለዚህ ስላለ ችግር የለውም ላሳያችሁ ነበረ። እዚህ ጋር ክላሲፊኬሽን ኦፍ ዘ ኤሌመንት የሚለው ላይ እናያለን። so let's see an example. Electric configuration of chlorine which is equals to 1s2 2s2 p6 3s2 3p5 that means 2a7. the number of valence electrons of the chlorine is 7. hence chlorine is found in group 7a እንላለን። 7a so a ያልነው ለምንድን ነው? s እና p ማን ላይ ነው የሚገኙት? ኤስ እና ፒ የትኛው ግሩፕ ላይ ነው የሚገኙት? ሜን ግሩፕ ላይ ነው የሚገኙት፣ ኤ ላይ ማለት ነው። በት ዲ እና ኤፍ ደግሞ ቢ ግሩፕ ወይም ሰብ ግሩፕ ላይ ይገኛሉ። ያ ማለት ዲ ማለት ትራንዚሽን ኤሌመንት ላይ ነው። ኤፍ ማለት ደግሞ ኢነር ትራንዚሽን አርዝ ኤሌመንት የሚባሉት ላይ ታይ ለብቻቸው የተቀመጡት ላይ እናገኘዋለን ማለት ነው። next classification of the elements የሚል ነገር አለ። classification of the elements okay fine. the assignments of all the electrons in an atom into a specific shell or orbit
that is SPDF is known as the element's electric configuration ይባላል። እንግዲህ ቀድም ላይ በሜን ኢነርጂ ሌቭል ስናስቀምጣቸው ነበረ። ኦኬ ኮንፊግሬሽኑ ማለት ነው። እዚህ ጋር ደግሞ SPDF የሚባል ወይም ኦርቢታልስ ይባላሉ። S ኦርቢታል፣ P ኦርቢታል፣ D ኦርቢታል እና F ኦርቢታል ይባላሉ። ይሄ ምን ይባላል? ኤሌመንትስ ኤሌክትሪክ ኮንፊግሬሽን እንለዋለን ማለት ነው። The elements can be arranged into a long forms of the periodic table based on the electric configuration and classified as SPD and F block elements. ኤሌመንቶች S block, P block, D block and F block elements ተብለው በአራት ልንከፍላቸው እንችላለን ማለት ነው። የመጀመሪያው እስኪ S block ኤሌመንቶች እነማን ናቸው? If the last electron enters into S orbital, the elements are called S block elements. Electric configuration ሰርተን ኦኬ ኤሌክትሪክ ኮንፊግሬሽን ሰርተን መጨረሻው ላይ S ላይ የሚያቆም ከሆነ that element is S block element ነው ማለት ነው። ለምሳሌ እዚህ ጋር እንደ ኤሌክትሪክ ኮንፊግሬሽን ላሳያችሁ። እዚህ ጋር ለምሳሌ P ላይ ነው ያበቃው P block element ነው ማለት ነው። እንበልና ይሄኛውን ብንደልተው እና 3S2 ላይ ቢያቆም S block element ሆነ ማለት ነው። The general valence or outermost shell electric configuration is given by NS1 minus 2. That means 1G NS1 for alkali metal and 1G NS2 for alkaline earth metal, where 1G 1 ምንለው ዝለ አይነች ባይዘው የኢጣሊያን ስለሆነች ነው represent the inert gas or core ይላል። በእንደዚህ አይነት ወይ represent እናደርገው እንችላለን ማለት ነው። ሞር ክሊር ላድርግላችሁ። IG NS2 IG ወይም እዚህ ላይ አንድ ምናምን ያልኳችሁ ምንድን ልላችሁ ፈልጌ መሰላችሁ? ይሄ አንደኛው ኤሌክትሪክ ኮንፊግሬሽን የምናስቀምጥበት ወይ ነው። IG ማለት ኢነርት ጋዝ ነው። IE ኢነርት ነች፣ G ጋዝ ነች። ኢነርት ጋዝ ከዛ NS2 የኢነርት ጋዝ ኤሌክትሪክ ኮንፊግሬሽን አስቀምጠን ከዛ ትርፉን NS ብለን N ሜቢ 1 ሊሆን ይችላል 2 ሊሆን ይችላል ዲፔንዲንግ ኦን ዘ ኮንዲሽን ማለት ነው። 1 up to 2 እዚህ 1 minus 2 ብያችሁ ነበር። 1 up to 2 ነው። 1 up to 2 ማለት 1 የምትሆን ለአልካሊ ሜታሎች ነው። 2 የምትሆነው ደግሞ ለአልካላይን እርዝ ሜታሎች ነው። ያ ማለት መጀመሪያው ግሩፕ ላይ ያሉት NS1 ናቸው and ሁለተኛው ግሩፕ ላይ ያሉት ደግሞ NS2። IG የሚለው ግን ኢነርት ጋዝ ነው እና ያለን በምሳሌ ወደታች። ሁለተኛው B block ኤሌመንት ነው P block. If the last electron enters into the P orbital, the elements are called P block element ይባላል። ማን ላይ ካረፈ? P ላይ ካረፈ። ለምሳሌ እዚህ ላይ P ላይ ስላረፈ P block element ነው ማለት ነው ክሎሪን። Okay. The general valence shell electron configuration is NS2 NP 1 up to 6. The P block elements are placed into group 3 up to group 8. ከግሩፕ 3 እስከ ግሩፕ 8 ድረስ ያሉትን ያጠቃልላል ማለት ነው። ያ ማለት ሜታሎይድ ላይ ያሉትንና ነን ሜታሎችን ማለት ነው። most of the time እነሱን ይይዛል። P block የምንለው የሚያርፈው NS2 NP 1 up to 6 NP1 NP2 NP3 NP4 እያለ እስከ 6 ድረስ። Valence shell electron for S block element is equals to the number of electron in S orbital having the highest principal quantum number ይላል። ሁለተኛ valence shell electron for P block elements are is equals to the number of electron in S and P orbital having the highest principal quantum number። አይታችኋል? P block ከሆነ የማንና የማን እንደምራለን? የኤስን እና የፒን እንደምራለን። ቫላንስ ኤሌክትሮኖችን ለማወቅ ማለት ነው። እዚህ ጋር ተመልከቱ ኤስ አለ ፒ አለ የኤስን እና የፒን። አሁን እዚህ ጋር 2 ነው ያለች። እዚህ ጋር ደግሞ 1 up to 6 ይላል። ለምሳሌ 1 up to 6 ሲል 4 ቢሆን 4 plus 2 6 ይሆናል ማለት ነው። ስለዚህ ቫላንስ ኤሌክትሮኑ ስንት ነው? 6 ነው ማለት ነው። 6 ቢሆንስ እዚህ ጋር NP 6 ቢሆንስ 2 plus 6 8 ይሆናል። ስለዚህ ማክሲመም ኦፍ 8 ኤሌክትሮን ቫላንስ ኤሌክትሮን ወይም ቫላንስ ሼሉ የማክሲመም ኦፍ 8 ኤሌክትሮን መሸከም ስለሚችል
እንደዛ አድርገን እናስቀምጣለን ማለት ነው። ነገር ግን እዚህ ጋር the valence shell electron of s ብሎክ ከሆነ ግን የእሷን ብቻ መደመር ነው። የእሷን እዚህ ጋር ns2 ትላለች ወይ 2 ነች ወይ 1 ነች ማለት ነው። ሲ ላይ the total number of valence shell electron is equals to it is group number according to A and B convection. total number of valence shell ከማን ጋር እኩል ነው? ቫለንስ ሼል ከግሩፕ ነምበር ጋር እኩል ነው ማለት ነው። ሂሊየም ለምሳሌ ns2 ነው is excluded from p block in terms of electric configuration and it is better to consider as s block elements. But according to the chemical behavior, it is justified to place in group 8. አሁን ሂሊየምን ብትወስዱ ns2 ነው ns2 ነው ፒ ብሎክ አካባቢ ነው የሚገኘው፣ ግን ከፒ ብሎክ ኤክስክሉድ ነው የተወገደ ነው። ቦታው ግን ፒ ብሎክ አካባቢ ነው የሚገኘው። ለምንድን ነው ካላችሁ ns2 ብቻ ነው የሚያበቃው። ፒ ብሎክ ከሆነ ግን ፒ መጨመር አለበት። ns2 ፒ 1 up to 6 መባል ነበረበት። እሱን ስለማያሟላ ነው። ኬሚካል ፕሮፐርቲውን ስታዩ ከፒ ብሎክ ኤሌመንቶች ጋራ ወይም ከግሩፕ 8ቶች ጋራ ተመሳሳይ ባህሪ ያለው ግን ፒ ብሎክ አይደለም። ሶስተኛ ዲ ብሎክ ኤሌመንት ነው። if the last electron enters into d orbital the elements are called d block elements except ቶሪየም ከሚባለው ኤሌመንት በስተቀር ዲ ብሎክ ኤሌመንቶች ላይ ይመደባል። the general valence shell electroconfiguration is ns0 up to 2 n-1 d 1 up to 10 or ns1 up to 2 into n-1 d 1 up to 10 except ፓላዲየም ከሚባለው ኤሌመንት በስተቀር። ፓላዲየም ይህን ፎርሙላ ስለማያሟላ ማለት ነው። the total valence shell electron of d block element is equals to the total number of electrons in the outermost shell ns orbital and pentylium shell n-1 d orbital። እዚህ ጋር ፐንቱልማይት ሼል እና አንቲ ፐንቱልማይት ሼል የሚል ነገር ከዚህ ቀደም ባለው ፓርት ላይ አይተን ነበር። ምን ማለት ነው ካል ከቫለንስ ሼሉ ቀጥሎ ወደ ውስጥ የምናገኘው ፐኑልቲሜት ሼል ይባላል። ከፐኑልቲሜት ሼል ወደ ውስጥ ስንገባ የምናገኘው አንቲ ፐኑልቲሜት ሼል ይባላል ብለን ስለ ሜን ኤነርጂ ሌቭል ስናወራ አይተን ነበር። ከዛ የመጣ ነው ይሄ። አራተኛና የመጨረሻው ኤፍ ብሎክ ኤሌመንት ነው። ኤፍ ብሎክ ኤሌመንት if the last electron of the element enters into f orbital they are considered as f block elements. The general valence shell electron configuration is ns2 into n-1 d0 up to 1 n-2 f1 up to 14. ስለዚህ f ስንት ኤሌክትሮኖችን እስከ መሸከም ይደርሳል? 14 ድረስ ይደርሳል። እስከ 14 ድረስ። the total valence shell electron which is equal to electron present in ns n-1 d and n-2 f orbital or subshell ይለናል። ምናልባት እዚህ ጋር አንዳንዴ ቀደም ተከተሎች የተዛቡ ነገሮች ስላሉ ቅድሚያ ማወቅ ያለባችሁ ነገሮች ኖረው ሳለ አንዳንድ ወደ ላይ የሚሄደው ነገር ትንሽ ግራ ሊያጋባችሁ ይችላል። ግን ዛት ማች ዲፊካልት አይደለም። የሚከብዳችሁ ከሆነ ደግሞ የድሮ መጽሐፍ ሪፈር ማድረግ ነው። እሱ ክሊርሊ ያስቀምጦታል በደንብ እያንዳንዱ ነገር ማለት ነው። ሌላውና በዚህ ክፍል ውስጥ የምናየው የመጨረሻ ቶፒካችን ዘ ሪፕሬዘንታቲቭ ኤሌመንትስ ነው። ሪፕሬዘንታቲቭ ኤሌመንት የሚባሉት እነማን ናቸው? ዘ ሪፕሬዘንታቲቭ ኤሌመንት አልሶ ኮልድ ሜን ግሩፕ ኤሌመንትስ ይባላሉ። are the elements in group 1a through 7a, all of which have incomplete field s or p subshells of the highest principal quantum number. እንግዲህ ከአንድ a እስከ 7a ያሉት ሪፕሬዘንታቲቭ ኤሌመንት ይባላሉ። ለምንድነው 8a ያልተጠቃለለው ካል 8a is not a representative element rather ምን አይነት ኤሌመንት ነው? ኖብል ጋዞች ናቸው። with the exception of helium the noble gases group 8a elements are
all have complete filled p subshell ከአንድ ይዞ እስከ 7 ያሉት ኢንኮምፕሊት ናቸው ያልተሟሉ ማለት ነው። ኖብል ጋዞች ግን ወይም 8a ኤሌመንቶች ምንድናቸው? they are completely filled p subshell ናቸው። the electron configurations are 1s2 for helium and ns2 np6 for the other noble gases, in which n is the principal quantum number for the outermost shell. Some main groups have a traditional name and others are as a family of the first members in the group, which are often used to textbook የሚል ነገር አለው። ለምሳሌ ግሩፕ 1 እንግዲህ ትራዲሽናል ኔም የምንላቸው ግሩፕ 1 አልካሊ ሜታል ይባላል። ግሩፕ 2 አልካሊ እርዝ ሜታል ይባላል። ግሩፕ 3 ቦሮን ፋሚሊ፣ ግሩፕ 5 ግሩፕ 4 ካርበን ፋሚሊ፣ 5 ናይትሮጅን ፋሚሊ፣ 10 ኦክሲጅን ፋሚሊ፣ ከዛ ሃሎጅን ከዛ ኖብል ጋዝ የሚል ትራዲሽናል የሆነ ስያሜ አላቸው ይላል። ኦኬ ይህ ትራዲሽናል ስያሜያቸው ነው። የመጀመሪያው አልካሊ ሜታል፣ አልካሊ እርዝ ሜታል፣ ቦሮን ፋሚሊ፣ ካርበን ፋሚሊ፣ ናይትሮጅን ፋሚሊ፣ ኦክሲጅን ፋሚሊ፣ ሃሎጅን ከዛ ኖብል ጋዝ ብለን እንጠቅሳቸዋለን። እነዚህ በሙሉ ምንድናቸው? ሪፕሬዘንታቲቭ ኤሌመንትስ ይባላሉ። A clear pattern emerges when we examine the electron configurations of the elements in a particular group. The electron configuration for group 1a and 2a elements are shown in the figure. እዚህ ጋር ፊገር የሚለው ነገር ሞር ክሊር አይደለም ብያችኋለሁ። ለምሳሌ ይህን ፊገር የተዘቀዘቀ ስለሆነ የድሮ መጽሐፍ ታገኛችሁት እሱን ይዛችሁ ተከታተሉ። We see that all members of group 1a alkali metals have similar outer electron configuration. Each has a noble gas core and an ns1 configuration of the outer electron. አሁን ውስጠኛው የኖብል ጋዝ ኮንፊግሬሽን ነው ኮሩ፣ ውጨኛው ደግሞ ns1 የሆነ አውተር ኤሌክትሮን አለው። ሲሚላርሊ ግሩፕ 2a ወይም አልካሊ እርዝ ሜታል ከሆነ ደግሞ ከዚህ የሚለየው ኖብል ጋዝ ኮር ኑሮት ns1 በሚለው ፈንታ ns2 ይሆናል። እንደምታውቁት ns2 ይሆናል። The outer electron of an atom, which are those involved in a chemical bonding, are often called valence electron. ያ ማለት ኬሚካል ቦንዲንግ ስንል ለኬሚካል ሪአክሽን ወይም የኤሌመንቱን ኬሚካዊ ባህሪ ዲተርማይን የሚያደርገው ኤሌክትሮን ዳት ኢዝ ቫላንስ ኤሌክትሮን ወይም የቫላንስ ኤሌክትሮን ማለት ቫላንስ ሼሉ ላይ ወይም የመጨረሻው ሼል ላይ የሚገኘው ነምበር ኦፍ ኤሌክትሮን having the same number of valence electron accounts for the similarity in chemical behavior among the elements within each of this group. እንግዲህ በየግሩፑ ተመሳሳይ የሆነ ምን አላቸው ብለናል? ተመሳሳይ የሆነ ቫላንስ ኤሌክትሮን አላቸው። በአንድ ግሩፕ ላይ ያሉ ኤሌመንቶች ተመሳሳይ የሆነ ቫላንስ ኤሌክትሮን አላቸው። ተመሳሳይ የሆነ ቫላንስ ኤሌክትሮን አላቸው ማለት ኬሚካዊ ባህሪያቸው ወይም ኬሚካል ቢሄቪየራቸው ተመሳሳይ ነው እንደማለት ነው። This observation holds true also for the halogen. Halogen ማለት group 7a elements which have the outer electron configuration of ns2np5 and exhibit a very similar property. እንግዲህ የመጨረሻ ቫላንስ ኤሌክትሮናቸው ስንት ነው? እነዚህ ኤሌመንቶች 7 ነው። ያ ማለት 2 ሲደመር 5 7 ስለሆነ ኦኬ እነ ክሎሪን ፍሎሪን ምናምን የሚባሉት አዮዲን ምናምን የሚባሉ ኤሌመንቶች ናቸው እነዚህ። We must be careful, however, in predicting properties for group 3a through 6a. For example, elements in group 4a all have the same outer electron configuration, ns2np4. Okay, but there is much variation in a chemical property among those elements. Carbon is a non-metal, silicon and germanium are metalloid, and tin and lead are metals. አሁን እዚህ ጋር 4a ያሉ ኤሌመንቶች ኦኬ 4a ላይ ያሉ ኤሌመንቶች ወይም ካርበን ፋሚሊ ያልናቸው ኤሌመንቶች የተለያየ ባህሪ ያላቸው ይላል። ለምሳሌ ካርበንን ሜታል ነው ያ ክሊርሊ።
ሲሊካን እና ጀርማኒየም ደግሞ ሜታሎይድ ናቸው። ያ ማለት የሜታልም የነን ሜታልም ባህሪ ያላቸው። ወርታች ወረድ ስንል ደግሞ ቲን እና ሊድን ብንወስድ they are metals። ስለዚህ ሜታል ከሜታሎይድ ከነን ሜታል ጋር የተለያየ ባህሪ ያለው ማለት ነው። ኤዩቲኤም ፔሪዮዲክ ቴብል ወይም ምናልባት የቀድሙን ላሳያችሁ። አሁን እስካሁን ስናወራ የቆየነውን ነገር ተመልከቱ። የመጀመሪያው ግሩፕ ይሄ ግሩፕ አልካሊ ሜታል ይባላል። ኤክሴፕት ሃይድሮጅን አልካሊ ሜታል ተመሳሳይ የሆነ ምን አላቸው? ቫላንስ ኤሌክትሮን አላቸው። የመጨረሻ አንድ ማለት ነው። አንድ ይሄ ግሩፕ 2 ነው። ኦኬ አልካሊ እርዝ ሜታል ይባላል ግሩፕ 2። ከዛ ውጭ እዚህ ውስጥ ደግሞ ትራንዚሽን ኤሌመንትስ ይባላሉ። ዲ ብሎክ ኤሌመንቶች እነዚህ ናቸው። ዲ ብሎክ ኦኬ። እዚህ ጋር እነዚህ ሁለቶች ኤስ ብሎክ ናቸው። ዋናቱ ኤስ ብሎክ፣ ይሄ ዲ ብሎክ ውስጡ። ይሄኛው እዚህ ጋር ደግሞ ፒ ብሎክ ይባላል። ፒ ብሎክ ኤክሴፕት ዋት? ኤክሴፕት ሂሊየም፣ ከሂሊየም በስተቀር። ሂሊየም ምናልባት ወደዚህ ተቆርጦ ነው፣ እዚህ ጋር ተቆርጦ ስለቀረ ነው። ሂሊየም አለ እዚህ ጋር። ኦኬ ኖብል ጋዞች ከዚህ በኩል አሉ ስለተቆረጡ ነው። ሶ ቦሮን ፋሚሊ፣ ካርበን ፋሚሊ፣ ናይትሮጅን ፋሚሊ፣ ኦክሲጅን ፋሚሊ፣ ፍሎሪን ፋሚሊ ወይም ሃሎጅን ያልናቸው ይሄን ፋሚሊ ነው። ፒ ብሎክ። ይሄ ነው ኤፍ ብሎክ የሚባለው ደግሞ እዚህ ታች ያለው ኤፍ ብሎክ ይባላል። አሁን በግሩፕ ተመሳሳይ የሆነ ኬሚካዊ ባህሪ ያላቸው ብለናል። ምክንያቱም ተመሳሳይ የሆነ ቫላንስ ኤሌክትሮን ስላላቸው። ግን ሰምታይምስ ለምሳሌ 4 ላይ ብትሄዱ 4ኤ ላይ ብትሄዱ ካርበን ነን ሜታል ነው። ሲሊካን እና ጀርማኒየም ሜታሎይድ ነው። ኤንድ እዚህ ጋር ደግሞ ቲን፣ ሊድ የሚባሉ ኤሌመንቶች ደግሞ they are metal። ስለዚህ የተለያየ ነገር አለ ማለት ነው እዚህ ውስጥ። ግን በኬሚካዊ ባህሪያቸው በኬሚካል ቦንዲንግ ሁኔታ ስናይ የሚመሳሰል ነገር ይኖራቸዋል ማለት ነው። እሱ ብቻ ሳይሆን ሌሎችንም ብትወስዱ ለምሳሌ ኦክሲጅን ፋሚሊ ብትወስዱ እዚህ 3 ኤሌመንቶች ነን ሜታል ናቸው። ከዛ ሜታሎይድ ከዛ ሜታል ነው። ኦኬ ይሄው በግሩፕ ከሆነ ተመሳሳይ የሆነ ኬሚካል ባህሪ ያላቸው። በፔሪድ ከሆነ ደግሞ ነምበር ኦፍ ሼላቸው ተመሳሳይ ነው ማለት ነው። ሶስቱን ነገር ማወቅ ይኖርባችኋል ማለት ነው ጋይስ። ስለዚህ የተዘቀዘቀው ነገርም የሚዋራው እሱን ነገር ነው። ለማየት ራሱ አይመችም ይሄ ነገር። ኤኒዌይ ዛሬው ክላስ ይሄን ይመስል ነበር። አይ ሆፕ ክሊር እንደሆነላችሁ ተስፋ አደርጋለሁ። ያልገባችሁ ኮንሰፕት ካለ ኮሜንት ሴክሽን ላይ ያሳውቁኝ፣ የመልስ ይሆናል። በሚቀጥለው በፓርት 4 the major trends in the periodic table የሚል ነገር እናያለን። እዚህ ውስጥ እንግዲህ አቶሚክ ሳይዝ፣ አዮናይዜሽን ኤነርጂ፣ ኤሌክትሮን አፊኒቲ፣ ኤሌክትሮኔጋቲቪቲ የሚባሉ ጠቃሚ ኮንሰፕቶች አሉ። እነሱን እናያለን ማለት ነው በፓርት 4። ፓርት 3 ይሄን ይመስል ነበረ። እስካሁን ድረስ አብራችሁ ስለነበራችሁ በጣም አመሰግናለሁ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ፣ ሼር ማድረጋችሁን እንዳትረሱ ማለት ነው። በሚቀጥለው ፓርት 4 እስከምንገናኝ በያላችሁበት ሰላማችሁ ይብዛ። መልካም ጊዜ